በጣም የሚያማምረው ዩቲዩብ ቻናል አርት እና ዩቲዩብ ተምብሌን እንዴት አድርጋችሁ በቀላሉ በአንድ አፕሊኬሽን ብቻ መስራት እንደምትችሉ በዚህ ቪዲዮ ያሳያችኋለሁ። ለቻናሉ አዲስ ከሆናችሁ ሰብስክራይብ አድርጋችሁ ቤተሰብ ሆኑ። እናም አፕሊኬሽኑ በዚህ ቪዲዮ ማለት ላይ አስቀምጥላችኋለሁ። ወደ ቪዲዮ ልክ ወደ አፕሊኬሽኑ እንደገባችሁ እንደዚህ አይነት ኢንተርፌስ ነው ያለው። በጣም የምትመለከቱት በጣም ብዙ ዲዛይኖች አሉት። እሱም ከላይ በኩል እንትን ሰርች ባራለው እሱን ተነኩትና ዩቲዩብ ተምብሌን ብላችሁ ጽፋላችሁ ከላይ በኩል ከዛ ሰርች ታደርጋላችሁ። ሶ ሰርች ካደረጋችሁ በኋላ በጣም ብዙ ቴምፕሌት አማራጭ አመጣላችኋል። ልክ እንደምትመለከቱት እዚህ ጋር ትንሽ እንጠብቀዋለን። ከዛ እንደዚህ ብዙ ተምብሌኖች ያመጣል። ከዛ ወደ ታች አድርገን በጣም የምንፈልጋቸው በጣም ብዙ አይነት ተምብሌኖች ያመጣል። እንደምትመለከቱት እነሱን ከስተማይዝ ያደረጋችሁ የምትጠቀሙት። እዚህ ጋር እንደምትመለከቱት ፕሮ አለው። ፕሮ የሚሰራው በክፍያ ብቻ ነው። እናንተ ፕሮ ያልሆኑትን ነው የምትጠቀሙት። ሶ እዚህ ጋር እንደምትመለከቱት በጣም ብዙ አይነት አማራጭ አለው። እሱን ወደ ታች አድርጋችሁ ማየት ትችላላችሁ። እንደምትመለከቱት እዚህ ጋር ፕሮ ካልሆኑት ውስጥ አንዱን ትመርጣላችሁ። እኔ ይሄኛው ልምረጣው። ከዛ የመረጥነው ዲዛይን እንደዚህ ይከፈታል ማለት ነው። ሁሉም ነገር እዚህ ጋር የምታዩት ነገር ኤዲት ማድረግ ትችላላችሁ። ጽሁፉ ከፈለጋችሁ ጽሁፍ ኤዲት ማድረግ ትችላላችሁ፣ ወይም ኢሜጁ ኤዲት ማድረግ ከፈለጋችሁ ኢሜጁ ነክታችሁ ኤዲት ማድረግ ትችላላችሁ። እኔ ሁሉንም ነገር ኤዲት አድርጌ ያሳያችኋለሁ። እዚህ ጋር ጽሁፉ ለምሳሌ እኔ ትሪያል ብዬ ልቀይረው። ጽሁፉ መጀመሪያ ጽሁፉ ተነኩትና የፈለጋችሁት መቀየር ትችላላችሁ። እኔ ትሪያል ብዬ ቀይረዋለሁ። ይህ ጽሁፍ ዝም ብዬ እናንተ ለማሳየት ብቻ ስለሆነ ትሪያል ለዋለው እና ዝም ብዬ ኢሜጁን ደግሞ አንድ ከጋላሪ አንድ ኢሜጅ ዝም ብዬ አፕሎድ አድርጌ እቀይረዋለሁ። ኢሜጁን በዚህ ኢሜጅ ልቀይረው ዝም ብዬ ነው። እናንተ የፈለጋችሁትን ነገር መቀየር ትችላላችሁ፣ የፈለጋችሁትን አይነት ኢሜጅ። ከዛ በኋላ ከላይ በኩል የሴቭ ምልክት አለ። እሱን ትነኩትና ዳውንሎድ ትሉታላችሁ። ትንሽ ቆይቶ እንደዚህ ዳውንሎድ ያደርግላችኋል ማለት ነው የሰራችሁትን ተምብኔል። በጣም የሚያምር ተምብኔል ዳውንሎድ ማድረግ ትችላላችሁ ማለት ነው። በዚህ ሁኔታ በቀጣይ ባነር እንዴት መስራት እንደምችሉ ላሳያችሁ። መጀመሪያ ሆም የሚለው ቦታ ላይ ትገባና ከዛ ከላይ በኩል ሰርች የሚደረግበት ቦታ ላይ ዩቲዩብ ባነር ብላችሁ ሰርች ታደርጋላችሁ። ከዛ በጣም ብዙ አማራጭ ያመጣል። እሱ ስክሮል ያደረጋችሁ አንዱን ምርታችሁ ቅድም እንዳሳየኋችሁ ኤዲት ማድረግ ትችላላችሁ። ሁሉንም ነገር ኤዲት አድርጋችሁ መጨረስ ትችላላችሁ። አሁን ደግሞ አፕሊኬሽኑ እንዴት አድርጋችሁ እንደምታገኙ ላሳያችሁ። አፕሊኬሽኑ ካንቫ ይባላል። ፕሌይ ስቶር ላይ ይገኛል። ያው ምስሉ ላይ እንደምትመለከቱት ነው። አፕሊኬሽኑ ካንቫ ብላችሁ ከፕሌይ ስቶር ማውረድ ትችላላችሁ።